ሰላም ውድ ዩቱብ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ አነባበሩ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። በመጀመሪያ 2 ኩባያ ወተትና 2 ኩባያ ውሃ ሳህናችን ላይ እናደርጋለን። በመቀጠል እርሾ እንጨምራለን። 1 የሾርባ ማንኪያ ካፕ በምትለካዋ ቤት ውስጥ ባለ የሾርባ ማንኪያ የምንጠቀም ከሆነ ደግሞ 2 የሾርባ ማንኪያ ማድረግ እንችላለን። ከዛ 1 የሻይ ማንኪያ ጨው እንጨምራለን። ሩብ ካፕ 1/4 ካፕ በምትለዋ ስኳር እንጨምራለን። ከዛ ይህንን እናዋህደዋለን በደንብ። ከዛ ዘይት እንጨምራለን። 5-6 የሚሆን የሾርባ ማንኪያ ዘይት እንጨምርበታለን። ይህንንም እናዋህደዋለን። ከዛ በመቀጠል ዱቄታችንን እንጨምራለን። ለዚህ 5 ኩባያ ዱቄት ነው የተጠቀምኩትኝ። ዱቄታችንን ለክተን መጨመር እንችላለን። ከፈለግን እያየን ደግሞ እየጨመርን በቂ ሲሆን ማቆም እንችላለን። 1 የሻይ ማንኪያ ደግሞ ቤኪንግ ፓውደር እንዲህ ዱቄቱ ላይ ብናደርግበት ይበልጥ የተሻለ ቆንጆ እንዲሆን ያደርግልናል። ከዛ በኋላ እቺ የእንቁላል መምቻ ማሽኗ ካላችሁ በሱ በደንብ መምታት ትችላላችሁ። አለበለዚያ ደግሞ በእጃችን ደግሞ ልክ ለአነባበሩ እንደምናቦካው መምታት እንችላለን በቀላሉ። ከዛ በደንብ ነው መምታት ያለብን። ልክ ሊጣችን እንደዚህ ሳብ ሳብ ሲል ያው በደንብ እንደተመታ ያስታውቀናል። እዛ እንዲህ ካዘጋጀነው በኋላ ከድነውና በደንብ እስኪቦካ እንጠብቀዋለን። እንደ ሙቀቱ እንደ ቦታው ስለሚለያይ ያው ከ1 ሰዓት እስከ 2 ሰዓት ባለው ይቦካል፣ ግን በደንብ ኩፍ ማለት አለበት። እንደዚህ እንከድነውና ከዛ ኩፍ ሲል ልክ እንደዚህ ይደርስልናል። ከዛ ኩፍታውን ይኸው መለስ መለስ እናደርገውና መጥበሻ አዘጋጅቻለሁ። አንድ ይህንን አነባበሩ በቀላሉ ካለ እንጀራ ምጣድ ወይ በማይዝ ሰፋ ያለ ድስት ካላችሁ ወይ በማይዝ መጥበሻ በቀላሉ ማዘጋጀት ትችላላችሁ። ልክ እንደዚህ ከመለስ ነው በኋላ ሊጣችንን በአነስተኛ ሙቀት ላይ ለኩሰን ሊጣችንን እናደርጋለን። ከዛ ሊጣችንን ግማሹን ነው የምናደርገው ለአነባበሩ በኋላ ግማሹን ጋግረን ስለምንደርበው። ከዛ እንደዚህ እኩል ሁሉም ቦታ እናዳርሰዋለን። እዛ ክድን እናደርገዋለን። እስኪ በስል እንጠብቃለን። እንዳልኳችሁ አነስ ያለ ሙቀት ነው መጠቀም ያለብን ይህንን አነባበሮ ስንሰራ። ከዛ ልክ እንደዚህ ነጩ ጠፍት ብሎ ጠፍፍ ሲል እናወጣዋለን። እንዳልኳችሁ የማይዝ ድስት ወይ መጥበሻ ያልኳችሁ እንደዚህ ስለማይዝ ነው ቆንጆ ሆኖ በቀላሉ ይወጣልናል። ከዛ የቀረንን ደግሞ ሌላ ሊጥ እንጋግረዋለን። እንደዚህ እኩል ካደረግን በኋላ ይህንን ሳንከድነው ትንሽ ብቻ ከታችሁ በሰል ብሎ ጠፈፍ እስኪል እንጠብቀዋለን። ያው ልክ እንደዚህ ከስሩ በሰል ብሎ ከላዩ ትንሽ ግጥ ሲቀር ከላይ ያለው አነባበሩ ጋር እንዲያያዝልን አንድ ላይ እንዲህ እናጣብቀዋለን።
ከዛ አሁን እንከድንና ድስታችንን እንዳልኳችሁ በአነስተኛ ሙቀት ቀስ እያለ መሃሉም ሊጥ እንዲበስል እንተዋዋለን። አነባበሯችን በስሎልናል። ከዛ ዳርዳሩን ደዚህ ለቀቅ አድርገን እናውጣለን። መብሰሉን አለመብሰሉን ከተጠራጠርን በስቲኪን ነገር መሃሉን ወጋርገን ሊጥ ነገር ይዞ ከወጣ አለመብሰሉን እናውቃለን። ምንም ካልያዘ እንደበሰለ እናውቃለን። ከዛ እንዲያውጥተን ሰፌዳችን ላይ እናደርግና እናቀዘቅዘዋለን። እንደዚህ አነባበሯችንን ከቀዘቀዘልን በኋላ ቂቤ እናቀልጣለን። ከዛ በርበሬያችንን አድርገን እናዋህደዋለን። ከዛ እንዲህ ካዋሃድነው በኋላ አነባበሯችንን ከላይ በደንብ እንለውሰዋለን። ጨርሰናል። ይህንን ይመስላል። ከዛ ቆራርጠን ማዘጋጀት እንችላለን። ከፈለግን ደግሞ እንደ ዳቦ ቡና ቁርስ ጋር ከቡና ስናፈላ ማቅረብ እንችላለን። እንደምትወዱት ተስፋ አደርጋለሁ። ያው ብዙ ጊዜ እኛ ኢትዮጵያኖች ለቡና ቁርስ አነባበሩ እንወዳለን፣ አንዳንድ ጊዜ ማለት ነው። እኔም እንደዛው አንዳንዴ ስለምሰራው ስለሚወዱት ቤት እናንተም ልትወዱት ትችላላችሁ ብዬ ነው የኔን አሰራር ቪዲዮ ሰርቼ ፖስት ያደረግኩት። ሞክሩት፣ ትወዱታላችሁ። ዩቲዩብ ቻናሌን ስለምትከታተሉ አስተያየት ስለምትሰጡኝ ከልቤ ነው ማመሰግናችሁ። እንዲሁም ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮውን ከወደዳችሁት ላይክ፣ ኮመንት፣ ሼር። በሌላ ቪዲዮና ስራ ደግሞ እስከምንገናኝ ቻው።